ያው እንደምታውቁት ያው የሰሙኑ መብራት አለና ያው እንዳጋጣሚ መብራት ጠፍቶ ነበር አንቀን እና ካባቴ ጋር እንጫወታለን እና በጨዋታችን ወቅት አንድ ነገር ታሪክ ነበርና ለንግግሬ መሰረት ስለሚሆነኝ እሱን ላጫውታችሁ። በአንድ ወቅት አንድ እብድ ልክ እንዲህ ህዝቡ በተሰበሰበበት ቦታ ላይ ሆኖ ድንጋይ ወረወረ፣ ታልቅ ድንጋይ ያነሳ ማለት ነው። ከዛ ይሄን የተመለከተ አንድ ወጣት ጠጋ ብሎ እንዴ ለምን ህዝቡ በተሰበሰበበት ቦታ ላይ ድንጋይ ተወረወራል ይሏል። እብዱም ቀበል አድርጎ እንዴ ደህና ጊዜ ሊሰበሰበልኝም አለው ይባላል። እንግዲህ እኛ ሃሽታግ ጃኖችም እድሉን እንጠቀምና በመስጋና ድንጋይ እንፈንክታችሁ ለዚች የተባረከሽ ቀን ያበቃን ፈጣሪ ምስጋና ያቀርብን። በዚህ ቅጥር የተሰበሰባችሁ እናቶቻችን አባቶቻችን ተንከባክባችሁ ኮትኩታችሁ አሳድጋችሁ ገና በለጋርሚያችን አቅጣጫ ሲዛችሁን በእሾሁ መንገድ ላይ ጫማ ሆናችሁ ለዚህ ቀን ስላበቃችሁን ከልብ እናመሰግናለን። እንግዲህ ባለፉት 4 አመታት ልክ እንደ አባት ልክ እንደ እናት ሆናችሁ እንደ ወንድምና እህት ሆናችሁ እውቀት ለዘራችሁብን ከምታቁት ላጋራችሁን ሐሳባችን ብዙ ነውና በጥሞና ላዳመጣችሁን የጥበብ ድልድዮቻችን ናችሁና ለአስተማሪዎቻችንና መምህራኖቻችን ምስጋና ማቅረብ እንወዳለን። በተለያዩ ትምህርት ቤት ሁነቶች ውስጥ በሐሳብ ለደገፋችሁን በቁሳቁስ ላገዛችሁን የትምህርት ቤታችን ወዳጆች ደጓሚዎች እንዲሁም በዚህ የተገኛችሁ የተከበራችሁ እንግዶች እኛና ክብራችሁ እዚህ ተገኝታችኋልና ፈጣሪ ያክብርልን። ለነበሩን ጣፋጭ የትምህርት ቤት ትዝታዎች ትልቁን ድርሻ የምትወስዱት ታናናሽ እህቶቻችንና ወንድሞቻችን ለሆናችሁት ለለባዊ ተማሪዎች ጊዜያችን ከወርቅ የበለጠ ውድ አድርጋችሁታልና ምስጋናችን የላቀ ነው። ከፊት ለፊት ያሉንን መልካም እድሎች መጠቀም ብልህነትና ጥበበኝነት ነው። እብዱ እድሉን ተጠቅሞ ድንጋዩን ወርውሯል። እኛ ደግሞ እድላችንን ተጠቅመን እኛን ሆነናል። ራሳችንን ፈልገን አግኝተናል። በዚህ ተቋም ውስጥ በቆየንባቸው ጊዜያት ራሳችንን ፈልገን እንድናገኝ መሳሪያ በመሆን እድል ሰጥተውናል። የሰው ልጅ ክቡር መሆኑን የታመቀ ድብቅ ችሎታ እንዳለው ሰው በራሱ ጎዶሎ ሳይሆን ሙሉ መሆኑን ተረድተን ራሳችንን ከቀበርንበት ቦታ ቆፍረን እንድናወጣ እንዲሁም የራሳችንን ህይወት በራሳችን እንድንወስን ረድተውናል። እኛም ሃሽታግ ጃኖች ያለንን አጋጣሚ ሳናባክን በክፍል ውስጥ ብቻ ሳንገደብ የተፈጥሮና ማህበራዊ ሳይንስ ብለን ሳንከፍል እየተዟዟርን የእውቀት ቤቶች መክፈቻ ቁልፎችን ሰብስበናል እየሰበሰብንም ነው። ይህን ስናደርግ አንዳችን ለሌላችን መሰላል በመሆንም ጭምር ነው። ምክንያቱም መሰላል መሆን በራሱ ሌላ እድል ነውና እኛም አንተ ማለት እኔ ማለት አንቺ ተባብለን የትምህርት ቆይታችንን የማይረሳ አድርገናል። እኛ እንደ አንድ ኢትዮጵያዊ ችግረኛ መሆናችን ማጣታችን በሌላ በልኩ ሰላም ጤና ብልጽግና መፈለጋችን የውቀት ማከል መሆን መሻታችን ያመሳስሉናል። በተቃራኒው በዘር በሃይማኖት በቀለም በቋንቋ ወዘ ተርፍ ልዩነቶች አሉ። እኛን ሰዎች በውይይት ወቅት ስንከራከር አይተው አንድ አይደላችሁም ሊሉን ይችላሉ። ያልተረዱትና ያልተገነዘቡት ግን አንድ ነገር ነው። ከላይ የጠቀስናቸው ልዩነቶቻችን በእነዛ ምክንያት የምናመነጫቸው አስተሳሰቦች፣ ጥያቄዎች እንዲሁም መልሶች አንድን ጉዳይ ወይም ችግር
በተለያየ መንጽር በተለያየ አቅጣጫ በተለያየ አስተሳሰብ ባላቸው ሰዎች መመንጨትን ተከትሎ የሚመጣው ድምር የሆነ ጥምቅ የሆነ የተቀደሰ ሐሳብ ትርጉም ያለው መፍትሄ እንድናገኝ በር መክፈቱ ነው። በዚህም እያንዳንዱ ልዩነቶቻችን ድምር መጨረሻ ለአንድነታችን መጀመሪያ ሆነዋል። ይህም የሆነው የራሳችንን ችግሮች በራሳችን እንድንፈታ እድል ስለተሰጠን ነው። አንድ ሰው በራሱ መንገድ በራሱ ብልሃት ችግሮችን ተጋፍጦ በሂደቱ በስሎ ምራቁን ያወጣ እንዲሆን እድሉን ሊያገኝ ይገባል። እኛም እድሉን ልንሰጠው ግድ ነው። እኛም ከፊታችን የሚጠብቁን ብዙ እድሎች አሉ። አሁን ያዝናት እውቀት የውቅያኖስን ያህል ከሰፋው የእውቀት ማህደር አንዲት ጠብታናትና ብዙ መስራት ይጠበቅብናል። በሂሳባዊ ስሌት ከሆነ እኛ ገና ኬጂንን ማለት እንችላለን። ስለዚህም እድሎቻችንን አሳልፈን ሳንሰጥ ራሳችንን የበለጠ አጎልብተን ተስፋችሁ ስንቃችን ሆኖ ለወደፊት የበለጸገች ኢትዮጵያን ለመፍጠር እንደምንተጋ በዚሁ አጋጣሚ ቃል መግባት እንፈልጋለን። ከፊት የቀደሙንን አስቆመን ሳይሆን ሩጠል እንደርስባቸው ግድ ነው። ስለዚህም ከሁሉ በፊት ሩጣ የቀደመችው ኢትዮጵያን ቁማ እንድትጠብቅ ካደረጓት ማነቆች አላቀን ለሀገራችን የቁርጥቀን ልጆች፣ ለሀገራችን የኩራት ልጆች፣ ለዓለማችን ደግሞ የመፍትሄው አካል በመሆን ተምሳሌቶች እንድንሆን የጀመርነውን ጉዞ እድሎቻችንን ተጠቅመን ተባብረን እንቀጥል። አመሰግናለሁ።